አልገባሽም አይደል? ይኸውልሽ ስንለያይ ጊዜ የየብቻ ጉዞ ገና ሲጠነሰስ አብረን የገራነው የጋራችን ፈረስ ትዝታን ሸክፎ ቤትሽ እንደመጣ ከዚያም ከደጃፍሽ አራክፎ እንደወጣ የዋሊት ጎትቶ ሆዴል ያላውሰው በሰመመን ስትሄጅ ነግሮኛል ያየሽ ሰው ስንለያይ ጊዜ ህይወት በእኛ ስትከር እንዲያው እንደ ዘበት ፍቅራችን ሲሰበር የሐዘንን ድንኳን ጥለሽ እንዴት ሆነ ብለሽ እንባሽን ስዘሪ ደግሞም ከራስሽ ጋር ስትከራከሪ ባላይ እንኳን ባይኔ ያየሽ አርድቶኛል ሁሉም ክንዋኔ ስንለያይ ጊዜ ያቆራኘን ገመድ እንደተበጠሰ የትጋዜው ሾተል ስለቱ አስሎ ካንቺ እንደደረሰ ከዚያም አርፎ ተርፎ እንደሆነብሽ እዳ ሁሉም ሰምቻለሁ ያንቺን ሳሎን ጓዳ ስንለያይ ጊዜ ደስታ የሚባል ነገር ጥሎሽ እንደሄደ የቀለለሽ ሁሉ ደርሶ እንደከበደ እንኳን እኔን ቀርቶ ዘር አዳም ሚረታ የተከዘ የሚያስቅ ያምጥን ፈገግታ ጽልመት መደረቡን ድንገት መለዘቡን አንቺ ባታውሪኝ ያየ ሰው ነግሮኛል በሰማውኝ ጊዜ በጣሙን ከፍቶኛል ደግሞም አስቆኛል እውነት ነው አንቺ ሴት እውነት ነው ይኸው ተሰምቶኛል ሁለት አይነት ስሜት እያዘኑ መሳቅ እየሳቁ ማዘን ከራሴ ጋር ማውራት ራሴን መመዘን እያዘንኩኝ ስቄ እየሳቅኩኝ ሳዘን በህሊና ሚዛን ራሴን ስመዝን የሳቅኩት ባንቺ ነው እውነቱን መርምረሽ ገልጠሽ ላላወቅሽው መቦረቅ ሲገባሽ በእንባሽ ለታጠብሽው ገራገር ለሆንሽው ያዘንኩት ለራሴ ይብላኝ ያልኩት ለኔው ወርቁ ላልበራልኝ የመዋደድ ቅኔው ለሰጠሽኝ ፍቅር ለጠፋኝ ምጣኔው حق ነው አንቺ ሴት حق ነው አንቺ ሴት ያንቺ አይነት ነው እንጂ ሚገኝ ከስንት አንዴ እሱም ለታደለ የኔ አይነት ሰውማ የትም በሄድሽበት በየቦታው አለ አልገባሽም አይደል አልገባሽም አይደል አልገባሽም እንጂ የኔና አንቺ ቅኔ ወርቁ ቢበረበር ፍቅርን ከቃል በስቲያ ሆኖት ማያቅን ሰው አጥቻለሁ ብለሽ አታለክሽም ነበር አልተረዳሽ እንጂ እውነቱን ብታውቂ እንኳን ልትተክዢ ካንጀትሽ ነበረ ሰርክ ምትስቂ ሽፍንፍኑን ገልጠሽ ብትረጂ ኑሮ በደስታ ነበረ ጥለሽ የምትሄጂው ገና ያኔ ድሮ እናልሽ አንቺ ሴት ዋጋሽ የከበረ ገራገር ቀይ እንቁ የተለባበሰው ሲገለጥ ድብቁ የኔ ፋንታ ማልቀስ ያንቺ ነው መሳቁ አልገባሽም አይደል ተይ በቃ ምን ነክቶሃል አልሽኝ ምን ያልነካኝ አለ የመጣ መከራ ሳይነካኝ መች አልፋል ሌባ እንኳን ባቅሙ ጎረቤቴን ትቶ የኔን ቤት ይዘርፋል ጀማሪ ቀስተኛ ቀሽም ተኳሽ ሁሉ ኢላማ ለመማር ወደ እኔ ያነጣጥሮ ሲተኩስ እያየሽ ዝምቴ ከብዶሽ ምን ነካት ያለሽ ምን ያልነካኛል ሀገሬ ብቀመጥ የነካሁት ሁሉ ፈጀኝ እንደረመጥ ሰው ሀገር ብሰደድ ሀዘኔን ለመርሳት እየተሳለቁ ለኮሱብኝ እሳት የዳሰሰኝ ሁሉ ሊሰቅለኝ ቋመጠ መስቀል ይሠራ ዘንድ እልፍ ዛፍ ቆረጠ በሞቴ መስል የምትድን ነፍሳቸው በሕይወት መኖሬ ለምን አመማቸው ለምን አዎ ቃል ካፌ ነጥፎ ዝም ስል ብታይኝ ቢያስፈራም ጸጥተው ምን ነካ አትበይ አትበይኝ ምን ያልነካኝ አለ ስቃዬን እንደ ስንቅ መከራዬን እንደ ትጥቅ በጀርባዬ ይዤ ከሲኦል ሸሸው ስል ሲኦል ወድቃለሁ ሺ ጊዜ እየሞትኩኝ ሺ ጊዜ ነቃለሁ እንደ አሳ ነባሪ ውሃ ነው ሕይወቴ አፈር እየናፈኩ ባህር ላይ ነው ሞቴ ወዲያ ብሄድ መስቀል ከዚህ ብሸሽ ጅራፍ በአበባ ፋንታ እዚያ የሾህ አክሊል እዚያ ጎሎጎታ የረገግኩት ሁሉ እሾህ እያወጣ ሲወጋኝ እያየሽ ምን ነካት ያለሽ ምን ያልነካኛል ምን ያልነካኛል ምን ያልወጋኛል ምን ያልፈጀኛል ምን